የሆነ ቪዲዮ አይታችኋል? እሺ እን አይታችኋል? እን ቲክቶክ ወይ ምንድነው? ብቻ ገመድ ኤሌክትሪክ ገመድ መሰለኝ ሰርቆ ላይ ላይ ጠምጥሞ ልፍሱ ላይ እና ተይዞ ምናምን ነገር አሳዘነኝ። ምን ያህል ላይፍ ቢከብደው ነው ይሶይ ማለት አንድ አንዴ when you grow up you sympathize with the villain ሚባሉ ነገር አለ። That shit hits hard bro. አው እና አንዳንድ ሰዎች ኮሜንት ላይ እንዳንተ ብሎ አው ፎቶ ስለሚቀመጥ ችግር የለውም ብዬ ነው። አይ ወንዴ እንደረሳለን ፎቶ እናስቀምጣለን እናስቀምጥ በወሬ ደረጃ ነው ልጅ አሬ ገብቷል ገብቷል ዝም ብሎ ስለማይቆ አይቶታቀ ከተለቀቀ በኋላ ስለማይ ለማንኛውም ምድሮ ፖስቱ ገመድ ሰርቆ ላይ ጣምጥሞት በጣም ወፍራም ገመድ ነው ጣምጥሞት ተይዞ ነው እና ኮሜንት ላይ አንተ እንዳልከው ምን ያህል ቢከብደው ነው ኑሮ ምናምን አረ ተውቱናን ያሉ ሰዎች አሉ። ገና አብዛኛው ሰው ደግሞ ሌባ ምናምን ያሉ ሰው አለ። እና በጣም አቴንሽንን ያዘ ነገር ምንድነው ኮሜንት ላይ ኮሜንት ሴክሽኑ ላይ ሁሉም ሰው ሌባ ነው ላይክ ኮራፕሽን የሚሰራ ሰው ሌባ ነው። ያ ኤግዛክት የመንግስት ባለስልጣን ሁሉንም ሳይሆን ያ ኮራፕሽን የሚሰርቅ ሰው ሌባ ነው በቃ ሌባ እና ዲፊኒሽኑ ነው። እዚህ አይነት ሌብነት ግን ጎልቶ ይታያል በጣም የሚያሳዝን ነገር ይሄ ነው። ምንድነው ቴካችሁ እዚህ ላይ ይሄን እንደዚህ አይነት ነገር ሲሆን ሰዎች ፖይንት ማለት አትያዝ ነው ነው ማክረ ከሰራቀቀ ሃብታም ሊባና ደሃ ሊባ ይለያየ ያማል ጭቅላት ያ የሃብታም ደሃ በጣም አዛ ማን ነው የሃብታም ሊባ እኮ በጣም አዛ ነው። ላይክ ሃብታም ምንድነው የተለየ ፕሪዝን አላችሁ አሜሪካን ውስጥ አይደል? አይ ላይክ ዋይት ኮለር ሺት ምናምን ፕሪዝን ግን እንደኛ ኢትዮጵያ ውስጥ ያለ ነው። I'm just saying ሁሉም ሀገር ያለ ነገር ነው ሃብታም እና ደሃ ሊባ ወይ ላይክ ከምንም አንግል አይታል መሰለ በተቀራኒው ሳይድ ምን ያደረጉ ነው የሚባለው ነገር ኮንሲደር ይደረግላቸዋል። ላይክ ሃብታም ሌቦች ሲሆኑ ፕሮባብሊ ለመቶ ምናምን ሰዎች ስራ አድል ፈጥረዋል ለሀገራቸው እድገት የሆነ ያል ኮንትሪቢዩሽን አድርገዋል ሜቢ እዚህ ጋር ጽበርብሩ ምናምን የሰራው የሆነ መሬት አግኝቶ ከዛ መሬቱ ከዛ በኋላ ለሀገሪቷ ለማጠቀመ ምናምን ሊሆን ይችላል። ያወራን ያለ ነው እኮ ለክላ ጉቦ ሰጠውን ባለሀብት አይደለም ጉቦ የተቀበለውን ባለስልጣን ወይል ጉቦ ባለስልጣኑ ባይቀበል ነው ቬሪ አንላይክሊ ድርጅት ከፍቶ ባይቀበል ነው ይወል ባለስልጣኑ ባይቀበል ኖሮ ያ መሬት ለዛ ሰው የሰጠው ለምን በቀጥታ መንገር ይሰራም ባይቻል እኮ ማንንም ሰው ከፈልጉ ጉቦ አይሰጥም ወይም ወደ ሙስና አይገባም። ሱማ ያው እና በጣም ግን ሙስና በጣም መጥፎ ነገር ነው ማረግ አለብን ቀጥታ መንገር ይቀላል መሰለኝ ይቀላል አው ልክ ነው ቶሎ እንዲያፋጥኑልህ ስራ ምናምን ነገር አንተ ትሰጣለህ በጭራሽ ጉቦ ነው እንዴት ትሰጣለህ ሙስና ጉቦ የተባሉ ነገሮች ሀገርን የሚያቆሽሽ ትውልድን የሚያበላሽ ገብቷል እስካሁን ስታጣጣ ራስን የሚጎትት ነገር ነው ነው ለምን እንደዚህ የሚያደርግ ነገር ነው ነገር ግን ሰው ግን ስቲል ያደርጋል። ለምን አንዳንዴ ዳግም እንዳልሆነ ሰው ወዶ አይደለም ተቸግሮ ነው አንዳንዴ እንደዛ የሚያደርግ ጉቦ የሚሰጠው አዎ ተቀበዩም ግን ወዶ ላይሆን ይችላል አዎ ላይሆን ይችላል ምናልባት አንዳንዴ በትክክለኛው መንገድ ቢሰሩ ስራዎች ይሰራሉ አይሰሩም ሌላ ጥያቄ ነው። ጉቦ ስለሰጠ ግን አንተ አድቫንቴጅ እየወሰድክ ነው አንዳንዴ ላንተ የማይገባ ነገርም ሊሰጥ ይችላል ወይ የማይገባ ነገር አለ ወይ ብለህ ታስባለህ ነው ጥያቄ እሱ አውት ሌላ ቶፒክ ነው ኢነሴንስ ለምሳሌ አንተና ዳግም ብትሄዱ እኔ ጋር ብትመጡ እና ዳግም ካንተ በፊት መጥቶ ከሆነ እኔ ጋር አንተ ጉቦ ከሰጠህኝ አንተ ላስቀድም ይችላል ስለዚህ ያ ቦታ በዛ ታይም ላንተ አይገባም ነበር አው ምን እንደሆነ ታውቃለህ ነው እንደዚህ አይነት ነገሮች ላይ ማስበው ነገር ስኬሉ ትልቅ ሲሆን እንደ ሙስና እናያለን ማለት የቱ ጋር ነው መስመሩን ምን ስለው ለምሳሌ አንዴ ሱማ ከትራፊክ የምትሰጠው 100 200 ብር ጨምሮ ትራፊክም ትልቅ ነው እኔ ምልህ እንዴት ልበል በቃ የሆነች 5 ብር ቲፕ ለ10 ብር ቲፕ እንኳን መታረጋት ነገር ብሩ ትንሽ ስለሆነና ኢፌክቲቭ ትንሽ ጉቦ ግን ይለያያል ቲፕ የምትለው 5 ብር ስለሆነ ነው አይደለም አይ ቲፕ እኮ ያኛውም ለዛም ሰው የ10 ብር ብትሰጠው እንደ ቲፕ ነው የምትያ ቲፕ ማለት ጉባታው ቲፕ ማለት ሰርቪሱን ካገኘ በኋላ የምትሰጠው ነገር ስራ ማስኬጃ ብለህ ልትሰጠው ትችላለህ ኮራፕሽን ብለህ የምትሰጠው እሱ ኮራፕሽን ትራንስፖርት ብለህ ትሰጠው እኮ አዎ ግን ብሩ ብዙ ሲሆን ብሩ ግን ብዙ ሲሆን የሆነ እንደ ትልቅ ነገር መሬት አስፈጽሞልህ 10 ሺህ ቲፕ ብትሰጠው ገባ አይደል አባባል ቲፕ ነው እሱ ሰርቪሱን ከሰጠ በኋላ ኮል ቲፕ ነው አዎ እሱማ ያው ጉቦ ሙሉን መጀመሪያ አትሰጠው ማንንም እኮ አይደለም አብድስ ከፈለና ከዛ ነው ያው የኔ ይልም እንዳለው አይ እኔ ያሰብኩ የነበረው ምን እንደሆነ ታውቃለህ ለምሳሌ ማንኛውንም ሰርቪስ ስትጠቀም
ሰርቪሱን ከማግኘት በፊት ወይም አገልግሎቱን ከመጠቀም በፊት ቀድመ ክፍያ ከከፈልክ ማያስፈልጉ ክፍያ ማያስፈልግ ስራ ማስኬጃ ብለምና ይሄን ለሻይ ወር ለምሳ ምናም ብለምትሰጡብር እኔ እንደንተን አያዋለሁ እንደ ጉቦ የት ጥያቄ ያስ ግን ላይክ እንደ ጉቦ ታያዋለህ ግን ይሁን እንደ ኦ ማይ ጋድ ጉቦ አትለም አው የባባባለ ሰጠሱ ሚል ያገል ለመንግስ ቢሮ ምናም ሰጠው ጉቦ ይሆናል እሺ ታዲያ ለማን ነው ጉቦ ለምሳሌ ቀላል ያለ ነገር ቢሆንስ በጣም ቀላል ነገር አሁን ኤግዛምፕል መስጠት እኮ ማንችሎ ራሱ ብሎ ነገር ስለሆነ ልጅ ይችላል ቤት ልትከራይ ፈልገ ከዛ ደላላው እዚህ አካባቢ ቁጥ አይገኝም ማለት አራችን ያዛት አንተ ፈልግ ወናም ብሎ 2000 ብር ሰጠው ላንተ ያደላል አለ ካንተ ላንተ ያደላል ገንዘብ ቱልስ ከሆነ ድረስ ላንተ ጉቦ ነው አይደለም አይደለም እንዴት ነው አይደለም እንዲፈልግል ስራውን እንዲሰራ ግን ላንተ እንዲያዳላ አረከው ላይክ ሌላ ሰው ቀድሞ መጥቶ ነበር ግን ላንተ እንዲቀድምልስ ኦለ እንዴት ነው መሰለኝ ማው የሆነ አንተ ሁለት ሰዎች አሏ የሆነ ነገር ለማስፈጸም ሲሉ ሁለቱም ባላቸው አቅም ማረግ የሚችሉት ነገር ያረጋሉ አንደኛው ያለው አቅም ምንድነው በጊዜ ሄዶ ያንን ነገር ማስፈጸም ሁለተኛው ደግሞ ምን አለው ታይሙን ኮምፕሮማይዝ አድርጎ ሌላው ቱል አርሰናሉ ላይ ያለው ነገር ምንድነው ገንዘብ ነው ስለዚህ ገንዘቡን ይጠቀማል እና በዛ አንግል ስታየው በጣም ግሬ ኤሪያ ይሆንብሃል ማለት is it really wrong ብለህ መጠየቅ ትጀምራለህ ግን በጣም መጥፎ ነው ስቲል ደጣለኝ ወለ ከኛውን ስቲል በጣም ልክ ያለው ነገር ነው የምንለው ነገር ያሰብኩት ነው ሲታይግና እንደዚህ ልጅሽ ይያሉ ጉቦ ይበረታታ ያኮ እዚ የሆነ ኢትዮጵያ ቴሌቪዥን አይደለም ፕሮግራም ያደረግን አይደለም ገባ ድራማ እየሰራ ምናምን የሆነ አላ እንደዛ አይደለም ሐሳብ ነው ያወራን ያለነው አይገጭ አይገጭ ልክ ላንሆን እንችላለን እኮ ሰው አለ መስማማት ይችላል አይ የሚታይበት እና አለመስማማታችሁን ደግሞ በኮሜንት አስቀምጡ ቀጣይ ኤፒሶድ ላይ ደግሞ ግን ስቲል ግን ጉቦ ጥሩ ነው አላልም I want to make this clear like ጉቦ ጥሩ አይደለም ያ እሱና በጣም መጥፎ ነገር ነው የት everywhere የትም ቦታ ግን አሁን ያልከው ወደ ዋናው ሐሳብ ስንመለስ አሁን ይልጭ አልከተከቱትም ቢያንስ አታቀ ለቪዲዮ ብቻ ብለው ሜቢ ከዚህ በኋላ ከተቀጣጣው ሊሆን ይችላል ቪዲዮ ካለቀ በኋላ ግን በብዙ ሚሊዮኖች ጉቦ ይሰራ ሰው ግን ማባት በመኪና ተስማምቶት ነው የሚሄደው አው ተስማምቶት ነው የሚሄደው by the way ይሄኮ ለእንትን ብቻ አይደለም ይሰራው እዚ ኮሜንት ላይ ጻፈው ሰውዬ probably ስልኩን ተበልቶ ሊያቅሊውን ይችላል ማለት ቸግሮት ይሆናል እና ማለት ስልኩንም የሚሰርቀው ሰው ቸግሮት ሊሆን ይችላል ገብቷል አው ነው እንጂ እሺ ሁሌ ላይ ነው ሞራል ሌብነት ሞራሊቲ ሊሰጠው ይችላል ኢትዮጵያ ማለት ባይቸግረው ሲጀመር ስልክ አልነበረ የሚሰርቀው በዛ እንኳን ማሰብ ይችላል ገብቷል ለማስፈለኩት ገብቶኛል ግን አንዳንዴ ሌብነቱን ከፍ ያደርጋል አይ አንዳንዴ ሌላ ነገር መስራት እየተቻለ እንደ ስራ ተደርጎ ያ ነገር ሊሰራ ይችላል ሱስም ይሆናል አው ሱስም ይሆናል እንደ ስራም ሊሰራ ይችላል ገብቷል አው ግን ዛሬ በመታወጣው ኢነርጂ ሌላ ነገር መስራት እየቻለ ስቴፕ አፕ ሌቭል አፕ ሲያደርግ ስቲል የሆነ ስልክ ብቻ ይሰርቅ ነበር ሌቭል አፕ ቢያደርግ የሆነ ዝምብላ ነገር ነው የምትሆነበት አው እና የሆነ ሌቭል ቸግሮታል ማለት ነው ስልክ ጋር ሆነ እኔ ሁሉም ሌባ ቸግሮት ነው ይላል አክቹሊ ማሰብ አችልም ምክንያቱም አንዳንዱ ሰው ሳይቸግረውም ግን በቃ አመል ያለበታል አመልም ሊሆን ይችላል እንደ ስራም ደግሞ አይ እንደ ስራም ሊዞ ይችላል እንደ ስራም አለ ስራ ነው እኮ አሱ በርሱ ባለስማማም ስራ አይደለም ግን ስራ አይደለም ስራ ምንድነው ዴፊኒሽኑ ቆይ አይ እንጀራ የሚሆንን ነገር መስራት ነው ሳም ፖይንት ያዛትና ወደ ዳግም ፖይንት እንመለስ ወደ ልጁ አልቀጠቀጡትም ብለ ነበር ያቆምኩ አዎ እና ያም ልዩነት ነው ከምትሰርቀው ሊቨር ለመንገሌ ሊባስ ይያዛውን የተለመደ ግን መመታት አለበት ብለ ታስባለ መመታት የለበት ማንኛውም ሊባ መመታት የለበት ማንንም ሰው መመታት የለበትም ከተያዘው በኋላ አዎ ስለዚህ ታይዘዋል በቃ የሚፈልገው ምክንያት በግ ወይም ከተቀጣጣችሁስ ደግሞ ፖሊስ ጣቢያ ተሰዱት አው ስልኩንም መልሱለት እንዴው ከፈለኩ ዲዛይነት ህግ ቢኖር ግን ፒስ ነው አይ በፊት ሁሉ ምን ይችላል ነበር የሚቆረጥ ከዛ በኋላ ስልኩን ይወሰደው ማለት የተሰረቀበት ሰው ይን ታስመረጣው ኦኬ ይዘናል እንቀጥቀጣው ወይስ ኖ ራሱ ይቀጠቅጣል አው ራስ ተቀጠቅጣው አለ ከዛ ስልኩን ይወሰደው ወይስ ስልኩ ይመለስልህና ይታሰር አብዙ ወገን ይታሰር ሙለቀም ያደርነው ምን አገባኝ እኔ ስልኬን ነው ፈልገው ወይስ በትክክለኛ መንገድ ይኬድ ነገር ገባ አረ በስመ አብ አንተ ምን ግን ያው ስከነገሩ አንድ አንድ ሰው መቀጥቀጥል ሊመርጥ ይችላል አዎ እኔም እንደ ቀኑ ልመርጥ ይችላል እንደ ስልኩ ይለያያል እንደ ሰደብስ አይ ዝም ብሎ ተራ ስልክ ማይወስድም ሌባ ይመልስልሃል አባጥለዋል አባጥለዋል ማለት እና ለኮመንቱ ግን ከታች ምን ይላል መሰለ everybody is a thief
Why is it a big deal when this guy did it? Maybe the owner of the building is a corrupt. ሊሆን ይችላል ግን that doesn't justify it እኮ ሊባለ መስረቅ justify ላያደርጉ ይችላል ግን who minus ወደ ጋር ከሊባለ ስለሰረከ አንተ ጥሩ ለማለት ሊባና አንተም እኮ ነውት ይሉ አይ ማመን ይሻላል ዶ ኦቨርሪአክት አታርጉ መሰለኝ የኮሜንቱ እንትን ስለ እኔ እውነት ለመናገር ልጅ የመጣበት ነገር ኤሌክትሪክ ገመድ ስለሰረቀ I don't think ይገባው ማለት አሁን እኛ probably ደግመን ብናም ሰውየው ላናቆን ይችላልን ግን የሚያቁት ሰዎች ምናምን ገባ ላይክ ህይወቱ በሆነ ሌቭል ተበላሽቷልና በኤሌክትሪክ ገመድ እንደዛ መሆኑ ያሳዝነኛል ያ ደና ነገር ይሰርቅሻል አንዱ ይያልከው ከተበላሽ ማለት ይሻል ነበር እንኪያቱ ሳስበ ሌላም ትልቅ ነገርም ቢሆን the same level of hate ነበር ይደርስበት ግቢ ያለ ደግሞ ጭራሽ እንደዚህ አይነት hate ላይ ደርስበት ይችላል ምክንያቱም ቀድም እንዳልከው ነው ስኬሉ እየሰፋ ሲመጣ so point me to go because you can't say any other musaynochin mindinom minim em bit bemusna sarro bilet alfal tadenqal lewla inji bas antan tarazana kal ata musenya tadenqal endez ande bekal bekal tidenqal awon antis lish gal no mens bori entis chilo society le bori sitasmo oh no ay usu lewa tru adle bla gin ara kaliko zale bla entinam bitayyo benya bir endez yisaralu na mens ni gin su neger ay meche kallek that's it endum ani betam notice marego ዲሆነ ሰው ህይወቱን ሲያሸንፍ በዛ መንገድ ይሄደ ብቻ ነው ይመስላል እሱ አንድ ወሽታ ነው እና ደሙ ሲያሸንፍ ብቻ አይደለም ከኛ በላይ ሲሆን ይወደቀ በጣም የሚያስቆም ፓርት ሊንገር አንዳንድ ያልመጣ ሲለ ብዙ አይነት ሰዎች አሉ ድምሩ አልመጣ ሲለ ነው ደሙ ነው አይደለማ ስለ እንዴ ስፒኪንግ ኦፍ ደሙ ደሙ ምናምንማ ከሆነ ግልጽ ነው ታቋላ ላይክ ቤት እንደሚሰራ ምን አይነት ስራ እንዳለው ምናምን ግን እንመለስበታለን ወደ ደሙ ዝጨርስ ያ ወይ እንደምትይ እኔ ግን ምንም ነው መሰለ ሁሉም ሰው በራሱ መንገድ ሄዶ ሊደርስበት ይቻለበት ነገር አለና ካንተ በላይ የደረሰ ሰው ስታይ ኢምፖሲብል ነው ይመስል አንተ ነህ ላይክ በትክክለኛው መንገድ ሄደህ የደረስከው ፒክ ያንተ ነው እዛ በላይ ሄደህ ሰው በጠቅላላ ሌባ ነው ብለንም ታስበው እሱ በሽታ በጣም ያሳስበኛል እሱ በሽታ ነው ብዙ ሰው ላይ ደግሞ አያዋለሁ በጣም አዝናለሁ ግን ግቢ ያለን ምን ይባል ነበር አንድ መጨረሻችን ልበላት እና እዚህኛው እንት ላይ ምን አንድ ሺህ ብርም ሰረክ 10 ሺህ ብርም ሰረክ ሌባ ነህ አው እዚ 10 ሺህ ሰርክ ይችላል ወይ 10 ሚሊዮን ሰረክ አንዴ ኤግዛክት ዳትስ ዘ ሆል ፖይንት ሰረቁ ይያልኩ አይደለም ግን ከሰረክ አይቀር ግን እንደናደርከሰ አው ሬንጅ ነው ሬንጅ እንትኑ ነው ሌባ ነህ ከተባልከ አይቀር አክሰሱ ነው አንድ አንድ እንትኑ በተራ ነገር ሌባ ለም ተባለ አክሰሱ ስለ በቃ ለማይሆን ነገር ከሆነ አክሰስ አትሰረቅ አማዛ ነገር የተናገር ነው ያለ ምንድነው የምታወሩት እናንተ አይ ወደ ደሞዝ እንዳሰርኩ በቃ